በጣም ነው አመሰግነው ተስፋ ማርያም እስኪ ራስህን አስተዋውቀን። ተስፋ ማርያም ዳርግ ይባላለሁ። የተወለድኩት ኮምቦልቻ ነው። ያደኩት ደግሞ መቀለ በትምህርት ያው እንግዲህ ኢኮኖሚክስ መቀለ ዩኒቨርሲቲ የመጀመሪያ ዲግሪ ከዛ በኋላ ደግሞ የቶም የፊልም ትምህርት ቤት አዲስ አበባ ያንድ አመት ኮርስ ተከታተያለሁ ማለት ነው። ወደዚህ ወደ ፊልም ስራ የገባህበትን አጋጣሚ ታስታውሰው ከሆነ እንዴት ገባህ? ፓሽን ወይ ደግሞ ይሄ ፍላጎት የውስጥ ፍላጎት ነበር አይደል? ሶ እሱ መሰረት ባደረገ መንገድ እጄውን ነገር መስራት አለበት በያሰብኩ። ስለዚህ ምን ብሰራ ይቻላል የሚለውን ሳስብ ካሜራ ለምን አልማርም ያለ አሁን ወደ ዳይሬክቲንግ ያደገ መጣ ማለት ነው። ምናልባት አርቲስቲክ ነገሮች ግጥም ላይ አርት ነገሮች የመወደዱ ነገር ግን ያንታክልም አልነበረም። ግን ያደክ ስትመጣ ግን ሞር ነገሮቹ እዚህ ዛሬ ያደረሰ ነው ማለት ነው። መቼ ነው የጀመርከው ፊልም መስራት? ፊልም መስራት ኦልሞስት 5 አመት አለፈን መሰለኝ። አሁን 5 አመት ያልፋል። ከ13 በላይ የሚሆኑ አጭር ፊልሞች፣ ዶክመንተሪዎች፣ ትንሽ በርከት ያሉ ማስታወቂያዎች፣ የቴሌቪዥን ማስታወቂያዎች እነሱን ሰርተናል እስከዛሬ ማለት ነው። ምን አይነት መልእክት ነው የምታስተላልፈው ፊልሞች እስካሁን ከሰራቸው? ለምሳሌ ፊልሞቹ ራሳቸውን የቻለ ግብአት፣ ራሳቸውን የቻለ ታሪክ፣ ራሳቸውን የቻለ ማንነት አላቸው። ሶ ፊልሞች በየራሳቸው መንገድ ነው ዲፋይን መደረግ ያለባቸው። አንድ ፊልም ከአንድ ፊልም ላይ እንደዚህ ወጥ የሆነ አይነት መልእክቶች የላቸው። የተለያዩ ነገሮች ግን አብዛኞቹ ግን ማህበረሰባዊ ነገሮችን ይዳሰሳሉ ማለት ነው። ለእኔ የታየኝን ነገር ኤክስፕረስ ማድረግበት ነው። ሙዚቀኛ በሙዚቃው መናገር ይችላል፣ ማህበረሰብ ላይ አድሬስ ማድረግ ይችላል። ሰዓሊ ከሆነ ኦልሬዲ በስዕሉ ያመጣል ማለት ነው። ስለዚህ ሁሉም ሰው ዞሮ ግን ያው ማህበረሰብ ላይ ነው ኦልሬዲ ኢምፓክቱ የሚያመጣው ማለት ነው። እንደ አንድ ፊልም ሰሪ ማህበረሰቡ ምን ያርግ የሚል ሀሳብ አይደለም ምን ማስተላለፍ ያለብኝ። እኔ ያየሁትን የተመለከትኩትን ነገር እናገራለሁ። በዛ መካከል ላይ ኢቨን የኔ የራሴ ግሌን ሰጀሽን ነው የማስቀምጠው። ይሄ ነገር እንደዚህ ቢሆን የሚለው እንጂ እንደዚህ አድርግም አታድርግም የሚል ሀሳቦችን ብዙ ጊዜ መጫንም አስፈላጊ ነው ብዬ አላስብም። በጣም ህዝቡ ዘንድ ደርሷል የምትላቸው ፊልሞች ወይ የፈለግከውን መልእክት ያስተላልፍባቸው ፊልሞች የትኞቹ ናቸው? አሁን በጣም ጥሩ የነበረው ፊልም ታያለች የሚለው ፊልም ፎከስ ኦን አቢሊቲ አውስትራሊያ በፒፕል ቾይስ ያሸነፍንበት ፊልም ነበረ። ኦፊሻል ሰሌክተር ነበር ፊልሙ። እሱ ፊልም በደንብ ቮት ነበረው፣ ሰዎች ቮት ያደረጉ ነበር የሚል ላይ የገቡ ምናምን። በስራም አጋጣሚ በልጅነትም በትምህርት ቤትም ጊዜ ብዙ አይነ ስውራን ጓደኞች ነበሩ እና እነሱ ላይ የማየውን ነገር ነው ታያለች ላይ መፍጠር የፈለግኩት። አንድ በስራ በጣም ትጉ ከጊዜው ያቀደመች አንድ አይነ ስውር ሴት በሆነ አጋጣሚ ካፍቴሪያ ውስጥ ሆና ጓደኞቿን፣ ሶስቱንም ጓደኞቿን ትመራቸዋለች እሷ። እንዴት ካለን ያው ታያለች እና ያለን ማለት ነው። ሞር ኦፍ የአካል ጉዳተኞችን ኤቢሊቲ ላይ ፎከስ ያደረገ ፊልም ነበር ማለት ነው። ታያለች የአራት ደቂቃ ከ29 ሰከንድ ይዘት ያለው ፊልም ነው። አስቆምሽ አይደለ? እያየሁሽ ነበር። ዝም ብለሽ ቆመሽ በየመንገዱ ሰው ሰላም ትያለሽ። አየሽኝ እንዴ? አርፋጅ ወረቀቶችንም ፕሪንት አድርገን ጨርሰን እነዚህ ነገሮች አስተካክላችኋቸዋል? ይህንንም አይተናል። አሪፍ። እንደዛ ከሆነ ለደንበኞቻችን ማስረከብ እንችላለን ማለት ነው። በተለይ ደግሞ በነጮቹ ዲሴቢሊቲን አሁን ሌላ ስም ሰጥቶታል። ስፔሻሊ ማለው ዲፍረንትሊ ኤብልድ ነው የሚሏቸው። ስለዚህ ኤቢሊቲያቸው ላይ ነው ሞር ፎከስ እያደረግ ዲስኤቢሊቲ ላይ ሲሆን ኤቢሊቲ። ስለዚህ ሞር ኦፍ ኤቢሊቲ የማየት አቅሟን ነው ፊልሙ ላይ እያሳየ ነው ማለት ነው። እኛ የምናውቀው አይኑ አያይም ነው፣ ግን የማየት አቅሟን በጣም ኢላስትሬት በሆነ መንገድ ተጠቅማ ጓደኞቿን ከገቡበት ችግር ይዛቸው ስትወጣ ያለ ፊልም ነው ማለት ነው ያለችው። በጣም ጥሩ ተቀባይነትም ነበረው። ማረቤን ያያችሁ ደግሞ ይዘቱ ማረቤን ያያችሁ የሚባል የልጆች ጨዋታ አለ። እሱ ጨዋታን በተመለከተ ማረቤን ያያችሁ አላየንም የሚለውን ይዘቱን ለምን ቼክ አናደርገው? ማረቤን ያያችሁ አላየንም ይላል። እያዩ አላየንም ነው እያሉ ያሉት ማለት። ስለ ዲን ያለው ነገ ጠዋት ይህን ጀነሬሽን በእንደዚህ አይነት መዝሙሮችን ስናሳድግ ነገ ጠዋት ኃላፊነት መሸከም የሚችሉ ትክክለኛ ነገር ሀቀኛ ትውልድ ማፍራትን ማሰብ ይኖርብናል። ስለዚህ መለስ ብለን ትምህርት አካባቢ ያለውንም ካሪክሊም ተጠየቅ ውስጥ የሚከት አይነት አጭር ፊልም ነበር የሰራ ነው ማለት ነው። የአውሮፓ ህብረት የፊልም ውድድር ላይ ያሸነፍክበት አንዱ ፊልም ይዘቱ ምን ነበር የሚለው እሱ እንግሊዝኛ ፊልም ነው። ዌር ኢዝ ማይ ፖርት የሚል ነው።
ስለዚህ where is my port መዳረሻ የቱ ጋር ነው መዳረሻ የህልም ቦታ ነው ሶ የቱ ጋር ነው ይድክ ያለው ሚል ስደት ላይ የሚያጠነጥን ፊልም ነው ሁለት የተለያየ ብራይት እና ዳርክ ወይ ደግሞ የጨለም ያለና ብርሃን ያለው አካባቢ ላይ የተሰራ ፊልም ነው አንድ ሴት አለች በአንደኛው ጎኗ ትንሽ ጨለም ያለ የተጎሳቆለ የሚመስል አንደኛው ደግሞ ፓርቷ ደግሞ በጣም ጽድት ያለ በጣም ቆንጆ የሆነ ፊት ያለው ጫማዋ ላይ ስወርደን ስንመለከት በአንደኛው ጎን ሸበት በአንደኛው ጎን ሂል ጫማ ኢቨን ጥፍር ቀለማን የጣቷን እንኳን ብናይ አንዱ ጥቁር አንዱ ነጭ ነው ስለዚህ ሁለት የተለያየ ኮንትራዲክት ነው ስለዚህ ለመሄድ ከመወሰን በፊት ለመሰደድ ከመወሰን በፊት ከማን ጋር ነው የምትሄደው መቼ ነው የምትሄደው ለምንድን ነው የምትሄደው እንዴት ነው የምትሄደው ቢለውን የሚጠይቅ ስደት ላይ የተሰራ ፊልም ነው ፊልሙ ራሱ ጀጅመንታል ወይ ደግሞ ፈራጅ አልነበረ ጥያቄ ብቻ ነው የሚጠይቀው እና ፓስፖርት ማጋን ያለው ምናልባት ኮንሴፕቱ በእንግሊዘኛ ፓስፖርት ከሆነ ፓስ ማለፊያ ነው ፖርት ደግሞ መዳረሻ ነው ስለዚህ ወደ መዳረሻችን የምናልፍበት መንገድ ምንድን ነው ቢለውን የሚያሳይ አንድ ደቂቃ አጭር ፊልም ነው ማለት ነው Where is my port? My port is my destination. My freedom. My dream place. ለሜዲ ያሰቡ ሰዎች ራሳቸውን ቆም ብለው እንዲጠይቁ ነው። ፊልሙ እንደነገርኩ ሂዱም አትሂዱም አይልም። ለምሳሌ አሁን አብዛኛው ጊዜ ኮ ስደትን ለምሳሌ ወደ ውጭ መውጣት ስታስብ ስደትን ስታስብ ሁሌ ኔጌቲቭ ነገር ብቻ አይደለም እኛ ምናስበው ስደት ሲባል ከአሉታ አንጻር ነው የምንመለከተው ግን አሁን ታውን ደግሞ ለሰው ውጭ ወጥቶ ኮ ይማራል ሰው ውጭ ወጥቶ የተሻለ ገንዘብ ሊያገኝ ይችላል ምናምን ነው አብዛኛው ጊዜ እኛ ስደት ሲባል አራ አይሆን ምናምን ከሚለው ሲሆን ግን መጠየቅ ነው እንዴት ነው የሚሄደው መቼ ነው የሚሄደው ለምንድን ነው የሚሄደው እንዴት ነው የሚሄደው ኢቭን ከማጋ ነው የሚሄደው ሚል ጥያቄ ነው የሚያነሳው ማለት ነው ከዚህም ደግሞ በዘለለ ደግሞ አሁን ውድድር ላይ ደግሞ ያሉ የተወሰኑ ፊልሞች አሉ አጫጭር ፊልሞች ማለት ነው እሱ ደግሞ በሂደት እንግዲህ ምን ይሆናል ማለት ነው በዋናነት አጫጭር ፊልሞች ላይ እንደምታተኩር ነግረኸኛል በምክንያት አለ እሱ ላይ የምታተኩርበት ምክንያት አጫጭር ታሪኮችን ማንበብ እነሱን ማየት ብዙ ጊዜ ንባብ ላይ ናዳም ረታሉ አጫጭር ላይ አለማየሁ ገላጋይ ጋሽ ስብሐትን በደንብ ከዛ እሱን ከማንበብ ከድሮ ጀምሮ የመጣ ይመስለኛል የምሳስበውና ምናልባት ከአንዳንድ ወዳጆቻችን ጋር ስናወራ መቀሌ ዛሬ ኦልሞስት 10 ዓመት አካባቢ የኛ ወንድሞች የጀመሩት አንድ ፊደል ሰራዊት የሚባል የንባብ ክለብ ነበርና ሶዛ አካባቢ ላይ መጽሐፍ የማግኘትን መጽሐፍ የማንበብን ምናምን ልምዶች ስለነበሩ ምናልባት ከመጽሐፍ የመጣ ነው ወይ በያስባለሁ ተስፋ ማርያም ለነበረን ቆይታ አመሰግናለሁ እኔም በጣም አመሰግናለሁ እግዚአብሔር ያክብርልኝ